የሀገራዊ ምክክር ኮሚሽን ኮሚሽነር ተገኘወርቅ ጌጡ በቀጣይ እንደ ሀገር ለሚደረገው አጀንዳ የመለየት መርሃ ግብር ጥሩ ግብዓት የተገኘበት ነበረም ብለዋል። ባልደረባችን ፈቲያ አብደላ ከሐረር አሁን ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ደግሞ ትገኛለች። ቆይታ እናደርጋለን ከእርሷ ጋር። ጤና ይስጥልን፣ እንዴት አመሸሽ ፈቲያ? ያሉሽን ተጨማሪ መረጃዎች ለተመልካቾቻችን ማድረስ ትችያለሽ? አመሰግናለሁ ሶዶና መታገስ። እንደምን አመሻችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሐረር ከተማ ሲያካሂደው የነበረው አጀንዳ የማሰባሰብና የምክክር መድረክ በዛሬው እለት በስኬት ተጠናቋል። እንግዲህ ኮሚሽኑ በጋምቤላ፣ በቤኒሻንጉል ጉምዝ፣ በአዲስ አበባ የተሳካ የአጀንዳ ማሰባሰብና የምክክር መድረክ ማካሄዱ ይታወሳል። በዚህ በሐረር ከተማም ከ1000 በላይ የሚሆን የህብረተሰብ ክፍል የተሳተፈበት የምክክርና አጀንዳ የማሰባሰብ መርሃ ግብር ነው የተካሄደው። ለ6 ተከታታይ ቀናት ነው ሲካሄድ ቆይታ የነበረው። የመንግስታዊ ያልሆኑ ተቋማት፣ የመንግስት አካላት እንዲሁም ፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ የህብረተሰብ ክፍሎችና የተለያዩ ማህበራት ተወካዮች፣ የማህበረሰብ ክፍል ተወካዮች የተሳተፉበት ነው። በ6 ቡድን በመሆን 6ቱ ደግሞ 30 ሰዎችን በመምረጥ ከ30ዎቹ 5ቶቹ ናቸው ዛሬ ለኮሚሽኑ የሐረሪ ክልል አጀንዳ ይህ ነው በሚል ያስረከቡት። ኮሚሽኑ እንግዲህ ለተከታታይ ቀናት ይህ የምክክርና የአጀንዳ የማሰባሰብ መርሃ ግብር ላይ ሰፊ ትኩረት አድርጎ ሲሰራ ነበረ። ተሳታፊዎችን አነጋግረናቸው ነበረ። ውይይቱ እንዴት ነበር? አጀንዳ የማሰባሰብ መርሃ ግብሩ ምን ይመስል ነበር ብለናቸው ነበረ። በነጻነት ሁሉንም አካታች አሳታፊ በሆነ ሁሉም ሊደመጥ የቻለበትና ሲንከባለሉ የነበሩ እንደ ሀገር ችግሮቻችን የነበሩ ሀሳቦች በስፋት የተንሸራሸሩበት ነው። የሁሉም ሀሳብ የተደመጠበት ነው። ሁሉንም አካታች በሆነ መንገድ ተሳትፎ ያደረግንበት ነው እና ይሄ ደግሞ ለመነጋገር ለመወያየት እድል የሰጠ ነው። እንደ ሀገር በተለያየ መንገድ ተጉዘን መተናል። አሁን ደግሞ በጠረጴዛ ዙሪያ ተቀምጦ መወያየት፣ ችግሮቻችን ይህ ነው፣ የኔ ችግር ይሄ ነው ስለው ሌላኛው የሚያደምጠኝ አይነት እንድንሆን የመነጋገር ባህልንም ያዳበርንበትና ጥሩ ተሳትፎ ያደረግንበት ነው ብለዋል። የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ተገኘወርቅ ጌጡም በማጠቃለያው መርሃ ግብር ላይ እንዲሁ ንግግር አድርገው ነበረ። በቀዳሚነት የሐረሪ ክልል ነዋሪዎች እጅግ አድርገን እናመሰግናለን ብለዋል። ምክንያቱም ጥሩ ተሳትፎ፣ ንቁ ተሳትፎ አድርጋችኋል። ከዚህም ባለፈ ደግሞ ቀጣይ ለሚካሄደው እንደ ሀገር ለሚካሄደው ምክክር ጥሩ ግብዓት የተገኘበት ነው የሚል ሀሳብ አንስተዋል። እንግዲህ ኮሚሽኑ እንደ ሀገር የተለያዩ ሀሳቦች ላይ ውይይት እያደረገ ነው የሚገኘው የተለያዩ የማህበረሰብ ክፍሎችን። ከዚህም እንግዲህ ተወስዶ እንደ ሀገር ለሚደረገው ውይይት ኢትዮጵያ ለማሻገር ወደ ልማት ወደ ዲሞክራሲ ለማሻገር ጎታች የነበሩ ሀሳቦች፣ ትላንትን ይዘው የነበሩ ሀሳቦች በዛሬ እንዲቃኙ በነገ እንዲታወሱ ተደርገው ውይይት የተደረገበት እንደሆነ አንስተዋል። በሐረር ከተማ እንግዲህ በርካታ የህብረተሰብ ክፍል የተሳተፈበት ውይይት ነው። በቡድን በቡድን ሆነ ውይይት ሲያደርጉ ለመመልከት ሞክረን ነበረ። አለኝ የሚባል ሀሳብ ሁሉ በሆደ ሰፊነት መነጋገር የተቻለበት ነው። ይህ ደግሞ ለኢትዮጵያ ለቀጣዩ ትውልድ የተሻለች ሀገርን ለማስረከብ መንገድ የሚጠርግ እንደሆነ አንስተዋል። በምክክር በሀገራዊ ምክክር ኮሚሽኑ ብዙ ተስፋ እንዳላቸውና እንደሚሳካም ጭምር ሀሳብ ሲያነሱ ነበረ። ይህም ማለት እንግዲህ ሁሉም ያለውን የውስጡን ከዚህ በፊት ሲያጣሉ የነበሩ አግባብ ያልሆኑ መንገዶች ላይ ሲካሄዱ የነበሩ ሀሳቦችን በመነጋገር መፍትሄ ማግኘት ከተቻለ ለልጆቻችን የተሻለች ኢትዮጵያ፣ የበለጸገች ያደገች ዲሞክራሲ የተንሰራፋባት ሀገርን ማስረከብ እንችላለን የሚል ሀሳብ እንዲሁ ለእኛ ሲያደርሱን ነበር ተመልካቾቻችን። እኛም እንግዲህ በተከታታይ ወደ እናንተ ስናደርሰው የነበረው የሐረሪ ክልል አጀንዳ የማሰባሰብና የምክክር መርሃ ግብር በዚህ መልኩ ተቋጭቷል። ሶዶና መታገስ አመሰግናለሁ። ተመልካቾቻችን ወደ ስቱዲዮ ልመለስ።